የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው መረጃዎች ይዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በጋዛ ጦርነት ዙሪያ አዳዲስ መረጃዎችን የምትሰሙ ይሆናል። ኢስራኤልና ሐማስ በድርድር ጦርነት ለማቆም ከስምምነት ላይ መድረሳቸው ተገልጿል። በመጨረሻም ሐማስ ያቀረበው ጠንካራ መደራደሪያ በኔታንያሁ ተቀባይነት አግኝተዋል። የኢስራኤል ኃይሎች በጋዛ ከሚገኝ የባህር ዳርቻ መንገድ በመውጣት በራሉ የተጠቁት የፍልስጤም ክልሎች ሰብአዊ እርዳታ ለመስጠት ወደ የብስ ያምራሉ ተብሏል። ይህ በእንዲህ እንዳለ በጋዛ ሞትና ጥፋት ታይቶ የማይታወቅ ደረጃ ላይ መድረሱ ተገልጿል። የተባበሩት መንግስታት ድርጅት እንደገለጸው በጦርነት የፈራረሰችው ጋዛን መልሶ ለመገንባት እስከ 40 ቢሊዮን የአሜሪካ ዶላር የሚያስፈልግ ሲሆን ከዚህ በፊት ታይቶ በማይታወቅ መጠን በሰው ላይ ኪሳራ ደርሰዋል። ጋዛን መልሶ ለመገንባት መጠነ ሰፊ ጥረትም ይጠይቃል። በሌላ በኩል ሐማስ ዓለም አቀፍ አስታራቂዎች ስምምነት ለመድረስ በሚያደርጉ ጥረት አዲስ መሻሻል በማሳየት ተጨማሪ ውጊያ ማቆም ውይይት ለማድረግ ልዑካን ወደ ግብጽ ልኳል ሲል አልጀዚራ ዘግቧል። በሌላ በኩል ትሪንዳድና ቶቤጎ የፍልስጤም ግዛት እውቅና ሰጥተዋል። የትሪንዳድና ቶቤጎ መንግስት የፍልስጤም ሀገርነት በይፋ እየተቀበለ መሆኑ አስታውቋል። ይህ እርምጃ ዘላቂ ሰላም ለማስፈን ይረዳል ብለዋል። ይህ እርምጃ በፍልስጤም ግዛት ጉዳይ ላይ እያደገ የመጣውን ዓለም አቀፍ ስምምነት ያጠናክራልም ተብሏል። በተመሳሳይ ኢስራኤል በጋዛ በሐማስ በምርኮ የተያዙ ሰዎች መሞታቸውን አረጋግጣለች ተብሏል። ኢስራኤል በጋዛ በምርኮ የተያዙ ሰዎች እንደ ሞቱባት ገልጻለች። አንድ ኢስራኤላዊ መሞቱንም በዛሬው ታረጋግጣለች። የ49 ዓመት አንድሪው ዶር ኦር ከኦክቶበር 7 ጀምሮ በጋዛ ውስጥ በሐማስ እገታ ስር የነበረ ሲሆን አሁን ግን ሞቱ ተገኝተዋል። የኢስራኤል መንግስት ለሞቱ እንዴት እንዳወቀ ባይናገርም አስክሬኑ በጋዛ እንደተገኘ አክሎ ገልጸዋል። ኢስራኤል በጋዛ 129 ምርኮኞች እንደቀሩ ገምታለች ሲል የፈረንሳይ ዜና ወኪል አኤፍፒ ዘግቧል። የኢስራኤል ሰራዊት ደግሞ ኦራን ጨምሮ ሌሎች 35 ምርኮኞች ቢያንስ 34,596 ሰዎች በተገደሉበት የፍልስጤም ግዛት ጦርነት እንደሞቱ አስታውቋል። ይህ በእንዲህ እንዳለ የኢስራኤል ወታደራዊ ቦምብ በራፋ ቤት ላይ ወድቆ 6 ሰዎች ገድለዋል። የኢስራኤል ወታደሮች በደቡባዊ ጋዛ በራፋ ከተማ አንድ ቤት በቦምብ በመደብደብ 6 ሰዎችን መግደላቸውን የዋፋ የዜና ወኪል ዘግበዋል። የከተማይቱን አልዙሁር አካባቢ በመታው ጥቃት በርካታ ሰዎችን ቆስለዋል። ከራፋ በስተምዕራብ በታል አልሱልጣን ሰፈር የኢስራኤል ቦምብ አንድ ቤት ከመታ በኋላ በርካታ ሰዎች ጉዳት ደርሶባቸዋል። በመክላይ ጋዛ በቡሬጅ ካምፕ ላይ በተፈጸመ ቦምብ ድብደባ ደግሞ 9 ሰዎች ቆስለዋል። በሌላ በኩል ጆይ ባይደን በዩኒቨርሲቲ ካምፓሶች ውስጥ በፍልስጤም አንድነት ተቃውሞ ላይ ንግግር አሰምተዋል። ፕሬዚደንት ጆይ ባይደን በመጨረሻም በመላ አሜሪካ የሚገኙ ዩኒቨርሲቲዎች ካምፖች ላይ በፍልስጤም አንድነት ተቃውሞ ላይ ዝምታቸውን ሰብረዋል። ነገር ግን ተቃውሞ ሕጋዊ በሆነ መንገድ መካሄድ እንዳለበት፣ ነገር ግን የኢስራኤል ድጋፍ በተመለከተ የአሜሪካ ፖሊሲዎች እንደማይለወጡ አክለው ተናግረዋል። በተመሳሳይ በኢስራኤል አዲስ ጥቃት በጋዛ 2 ሰዎች ተገድለዋል። ከ5 ሰዎች መካከል ህጻናት ቆስለዋል ተብሏል። የኢስራኤል ጄቶችና መድፎች በመክላይ ጋዛ እና ደቡባዊ ጋዛ ላይ ከባድ የአየር ጥቃትም ሰንዝረዋል ተብሏል። የፍልስጤን መንግስት ዜና ወኪል ዋፋ እንደዘገበው ከሆነ ኢስራኤል በመክላይ ጋዛ ኑሴራት የስደተኞች ካምፕ ውስጥ በሚገኝ መኖሪያ ቤት ላይ በፈጸመችው የአየር ጥቃትና ከግዛቱ በስተደቡብ በምትገኘው ፋክራ በስተምራቅ በተተኮሰ ጥይት የሁለት ሰዎች ህይወት ሲያልፍ 5 ሰዎች ቆስለዋል። ከቆሰሉት መካከልም ህጻናት እንደሚገኙበት ዋፋ ዜና ወኪል ዘግቧል። አልጀዚራም በኑሴራት ካምፕ ላይ በአንድ ጀንበር በተፈጸመ ጥቃት ሰዎች መገደላቸውን ገልጸዋል። በሌላ መረጃ ኢስራኤልና ሐማስ ውጊያ ለማቆም መስማማታቸው ተገልጸዋል። አሶሺየትድ ፕሬስ የዜና ወኪል እንደዘገበው በኢስራኤልና በሐማስ መካከል ስለ ጦርነት ማቆም ውይይት ዝርዝር መረጃዎች ወጥተዋል። የወጣው ሰነድ እንደሚያመለክተው በጋዛ ላይ ያለውን ጦርነት ለማቆም በሁለቱም ወገኖች ያለው አቋም መላላት ጀምሯል። እንደ ኤፒ ዘገባ ከሆነ ስምምነቱ እውን ከሆነ የመጀመሪያው ደረጃ ለ40 ቀናት የተኩስ ማቆም ይኖራል።
በዚህ ወቅት ሐማስ በእስራኤል እስር ቤቶች ውስጥ ለሚገኙ የፊልስጤም እስረኞች ነጻ መውጣት ምትክ ሴት ሲቪል ምርኮኞችን በመልቀቅ ይጀምራል። ከዚያ በኋላም የእስራኤል ኃይሎች በጋዛ ከሚገኝ የባህር ዳርቻ መንገድ በመውጣት በረሃብ ለተጠቁት የፊልስጤም ክልሎች ሰብአዊ እርዳታ ለመስጠት ወደ የብስ ያምራሉ። በዚህ ወቅት የተፈናቀሉ ፊልስጤማውያን ሰላማዊ ሰዎች በሰሜን ጋዛ ወደ መኖሪያ ቤታቸው መመለስ ይችላሉ። በሶስት ሳምንት ጊዜ ውስጥ ሁለቱ ወገኖች በጋዛ ዘላቂ የሆነ መረጋጋት እንዲሰፍን ለማድረግ በተዘዋዋሪ መንገድ ውይይት እንደሚጀምሩ ዘግቧል። በዚህ የመጀመሪያ ምዕራፍ ከሶስት ሳምንት በኋላ የእስራኤል ወታደሮች ከመካከለኛው ጋዛ ይወጣሉ ተብሎ ይጠበቃል። ሁለተኛ የስድስት ሳምንት ምዕራፍ በጋዛ ቋሚ ጸጥታ ለማግኘትና ከእስራኤል እስር ቤቶች ለተለቀቁ ተጨማሪ የፊልስጤም እስረኞች ምትክ የቀሩትን ምርኮኞች በሙሉ ሲቪሎችም ሆኑ ወታደሮች ነጻ ይወጣሉ ተብሏል። ነገር ግን በጋዝ የተያዙ የእስራኤል ወታደራዊ ምርኮኞች በጦርነት በታመሰችው ክልል ውስጥ መረጋጋት ከመፈጠሩ በፊት አይለቀቁም ተብሏል። ሶስተኛውና የመጨረሻው ደረጃ ስምምነት የእስራኤል የሟች ምርኮኞች አስክሬን ለመልቀቅ ተጨማሪ የፊልስጤም እስረኞች መፈታት አለባቸው። እንዲሁም ለክልሉ የአምስት ዓመት የግንባታ እቅድ መጀመርን ይጨምራል። በሌላ መረጃ ከ50 በላይ ዲሞክራቶች የራፋ ጥቃትን ለመከላከል ጆይ ባይደን የሚለምን ደብዳቤ ፈርመዋል። 57 የአሜሪካ ምክር ቤት ዲሞክራቶች የፕሬዝደንት ጆይ ባይደን አስተዳደር በደቡባዊ ጋዛ ራፋ ከተማ ላይ የእስራኤል ጥቃትን ለመከላከል የሚያስችለውን ሁሉ እርምጃ እንዲወስድ የሚጠይቅ ግልጽ ደብዳቤ መፈረማቸው ተገልጿል። በተወካዮች ራማላ እና ማዴሊን የሚመራው ቡድን እስራኤል ዓለም አቀፍ ሕግን ካላከበረች አሜሪካ የንጹሐን ሕይወት ለመጠበቅ እርምጃ መውሰድ አለበት ይላል። በራፋ ላይ የሚደርሰውን ሙሉ ጥቃት ለመከላከል አሁን ያለውን ሕግና ፖሊሲ መጠቀም ያስፈልጋል በማለት አክሏል። ለእስራኤል መንግስት አንዳንድ ወታደር እርዳታዎችን መከልከል ያስፈልጋል ሲልም አክሏል። በሌላ መረጃ በቴክሳስ ዩኒቨርሲቲ ዳላስ ውስጥ ቢያንስ 20 የፊልስጤም ደጋፊ ተቃዋሚዎች ታስረዋል። ቢያንስ 20 የፊልስጤም ደጋፊ ተቃዋሚዎች በዳላስ ቴክሳስ አሜሪካ ውስጥ በዩኒቨርሲቲ ካምፓሶች በሚገኘው የጋዛ ህብረት ካምፕ በቁጥጥር ስር መዋላቸውን የአካባቢ ፖሊስ ገልጸዋል። በርካታ ደርዘን ሰዎች በዩቲዲ ቼዝ ፕላዛ ላይ ድንኳን ተክለው ተቀምጠዋል። አንድ የተጻፈ ጽሑፍም እንኳን ወደ ጋዛ ነጻ አውጪ ፕላዛ በደህና መጣችሁ የሚል መልእክት ይዘዋል። ረቡዕ ከሰዓት በኋላ ፖሊስ ድንኳኑን ሲያፈርስ ታይተዋል። ተቃዋሚዎችንም ሲያስር እንደነበር ተገልጿል። ከሰልፈኞቹ መካከል ምን ያህሉ የዩኒቨርሲቲ ተማሪዎች እንደሆኑ ግልጽ አይደለም ተብሏል። ፍልስጤም የሚደግፉ ዋና ዋና ሰልፎች በአሜሪካ የኮሌጅ ካምፓሶች ተሰራጭተዋል። በኦስቲን የሚገኘው የቴክሳስ ዩኒቨርሲቲ በደርዘን የሚቆጠሩ ሰዎች የታሰሩበት ዩኒቨርሲቲ መሆኑ ተገልጿል። በመላው የአሜሪካ ዩኒቨርሲቲዎችም የፍልስጤም የድጋፍ ተቃውሞች በመካሄድ ላይ ይገኛሉ ተብሏል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ ማድረግ፣ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ሁኑ። የቀረበው መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ።